ዘላለም እኖራለሁ ብለህ መወለድህን አመስግን። ዘላለም ለመኖር ግን መወለድ ብቻ በቂ አይደለም። ለተወለድክበት ዓላማ መኖርን ተማር። የዛኔ ለተወለድክበት ዓላማ መኖርህንም አታስተውሰው። የሚያስተውስ ስራ ሆኖ ለዘላለም በመድር ትኖራለህ ማለት ነው። የሰው ልጅ ከመወለድ በፊት ለምን እንደሚወለድ እድል ፈንታው ተጽፎለታልና። ሆኖም ግን የተወለደ ሁሉ ዘላለም ይኖራል ማለት ግን አይደለም። ለተወለደለት ዓላማ የቆመ እንጂ ይላል ከታጸጊ። እንዴት ደስ ይላል! በጣም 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 ደስ ይላል። እንግዲህ ጊዜ ሲያልፍ የመጽሐፍ ወርስ ነው። በመጽሐፍ ስግጅታችን ነው የምንገኘው። አበበ አምባው ደግሞ የመጽሐፉ ደራሲ ነው። ከዚህ ቀደም ሌሎች ስራዎች አሉት። እስኪ በዚህ ጊዜ ሲያልፍ በተሰኘው መጽሐፉ ዙሪያ እንድንወያይ ጋብዘነዋል። ደራሲውን ቆመን ቀበል። መልካም ኤክሰለንት። እሺ፣ እናመሰግናለን። አረፈሉ። በቅድሚያ እንግዲህ እንኳን ደህና መጣህ ብለናል። ደራሲ አበበ አምባው ጊዜ ሲያልፍን ይዘህልን የመጣው ከዚያ ፊት ባያሌ ሌሊቶች የተሰኘ የግጥም መድበልም እንዳለ በዚህ በመጽሐፍ ሽፋን እንዲሁም ተደራሲያን ዘንድ ይታወቃል። እንደምን አለ? እንዴት ናችሁ? እንኳን ደህና ቆያችሁኝ። ይመስገን። ስለዚህ አበበ ማን ነው? ጥቂት ነገር እስኪ እንስማ። የሙሉ ጊዜ ጸሐፊ ነህ ወይስ በሌላ ሙያ ውስጥ ነው ያለው? አንዳንድ ሰው ያው ሙሉ ጊዜውን በደራሲነት ወይም ደግሞ ድርሰቱ ላይ ትኩረት አድርጎ በመስራት ብዙ መጽሐፍቶችን ያበረክታል። ምናልባት ደግሞ እንደው ካለፉት ስናይ ነባሉ ግርማን፣ አቤ ጉበኛውን ስናይ ደግሞ ስራ እየሰሩ ብዙ መጽሐፍቶችን ደግሞ ለእኛ አበርክተውልናል ነው። ስለዚህ ያው እኔ አበበ ማን ነው ላልከው ዮኒ፣ ያው አበበ እንግዲህ በሳይካትሪ የሙያ ዘርፍ እየሰራ የሚገኝ በአማኑኤል ሆስፒታል፣ ከዛም በተጨማሪ ደግሞ ከስራው ጎን ለጎን መጽሐፍቶችን እየጻፈ የሚገኝ ነው። ሰው መሆን የሚል መጀመሪያ ልቦለድ መጽሐፍ ነበረ። ከዛ ደግሞ በአያሌ ሌሊቶች የሚሰኝ የግጥም መድብል፣ አሁን ደግሞ ጊዜ ሲያልፍ የሚል ልቦለድ መጽሐፍ ይዞ መጥቷል። እንግዲህ ይሄ ነው በትንሹ ሲገለጽ አበበ። አበበ አምባው እንዳልከው ይሄ ሶስተኛ መጽሐፍህ ነው። ጊዜ ሲያልፍ በአብዛኛው ከአእምሮ ህመም ጋር የተያያዘ ታሪክ አለው። በውስጡ ራሱን የቻለ በጣም የሚገርም ታሪክ አለው። ከዚያ በፊት ስለ ጻፍካቸው መጽሐፎች እስኪ አንስተን እንጀምር። በተለይም ደግሞ በአያሌ ሌሊቶች ሁለተኛው የግጥም መድበልህ፣ በአያሌ ሌሊቶች የጥበብ ሰዎችና ሌሊት ያላቸውን ቁርኝት በአብዛኛው የሚያነሳ የግጥም መድበል ነውና ጥቂት ስለሱ እንበልና ከዛ ወደዚህኛው መጽሐፍ እንመጣለን። እስኪ እውነት ነው ያው በአያሌ ሌሊቶች ርዕሱ ያው እንግዲህ ለደራሲያን፣ ለገጣሚያን፣ ለሰዓሊያን፣ ሌሎች በስነ ጥበብ ሙያ ውስጥ ላሉ የተሰየመ ስያሜ ነው ብለው ይቀላል ብዬ አስባለሁ። ምክንያቱም በአያሌ ሌሊቶች ብዙ የስነ ጥበብ ዘርፎች ተበርክተውልናል፣ ወይም ደግሞ በስነ ጥበብ ሙያ ውስጥ ያሉ ሰዎች አልፎበታል ማለት ይችላሉ። ለምሳሌ ሌሊት ላይ ሀሳብ ሲመጣ አንድ ሰው ተነስቶ መብራት አብርቶ ማስፈር አያሌ ሌሊቶች ነው አይደለ የሚመጣው። ስለዚህ ተጽፎልን ያለፈውን እንደ ማስታወሻ ይሆን ዘንድ ነው በአያሌ ሌሊቶችን እየሰየምኩት። ስለዚህ ደራሲያንም፣ ገጣሚያንም፣ ሰዓሊያንም በሌሎች ስነ ጥበብ ሙያ ውስጥ ያሉ በሙሉ በአያሌ ሌሊቶች ያው ብዙ አበርክቶች አድርሰውልናል። ስለዚህ ግጥሙንም አያሌ ሌሊቶች የሚል ራሱን የቻለ ውስጥ ላይ ያለው ስለዚህ እነሱን ሞር ሙያውን የሙያውን ፍቅር ላላቸው ለመግለጽ ሌሊት በባህሪው ለጥበብ ስራዎች መፍለቅ ምክንያት ነው ብለህ ታስባለህ? አእምሯችን የሚያርፍበት ወይም ደግሞ ጥሩ የሆነ ተመስጦ ምንሆንበት ሰዓት ነው። ለምሳሌ አንድ ሰው እስከ 6 ሰዓት ተኝቶ ከ6 ሰዓት በኋላ የምንሳት ልምድ ቢኖረው ጥሩ ኮንሰንትሬት አድርጎ የመጻፍ አቅሙ ከፍተኛ ሊሆን ይችላል ነው። ስለዚህ ያው አያሌ ሌሊቶች እንግዲህ ቀን በቀን ከሚገጥሙን ኢንሲደንቶች በተጨማሪ ሌሎች ደግሞ በሀሳብ የምናፈልቃቸው ምናባዊ እይታ ብለን የምናስባቸውን ነገሮች የምናሰፍርባቸው ነው እና ሁሉም ሰው ሌሊት ይጽፋል ማለት አይደለም፣ ግን ሌሊት በብዛት ይጠቀሙበታል። በብዛት ይጠቀሙበታል። ደግሞ ቀንም የመጻፍ ልምድ ያለው ሰው ሊኖር ይችላል። ስለዚህ ግን ሞር አብዛኛው እንደው ጥናት ብናጠና ሌሊት የሚጽፈው ሰው ይበዛል እና ከዚ አንጻር ነው። መልካም፣ እስኪ ወደ ጊዜ ሲያልፍ እንለፍኛ ማብረን። አንድ ቦታ ለምን ይላል ጊዜ ሲያልፍ እንደ እስትንፋስ ነው የሚል ሀሳብ አስፍርሃል። ምንን ለማለት ነው እና ከምን ጋር ነው ይህን ነገር ያያያዝከው? ያው እንግዲህ ጊዜ የሁላችንም አጀንዳ ነው። የሁሉም ሰው
ተቀምበታለሁ ወይ አልተቀምበትም ብሎ የሚወስንበት ወይም ደግሞ የሚያስቀምጠው የራሱ እንትን አለ። ስለዚህ ጊዜ ሲያልፍ ከእስትንፋስ ጋር ያቆራኘሁበት አንዱ ምክንያት ምንድን ነው? እስትንፋሳችን ሲቆም ሁሉ ነገራችን ይቆማል ነው። ስለዚህ ጊዜ ሳልፍ ወይም ደግሞ ጊዜን በአግባቡ ተጠቅመን ወደ ስኬት መሄድ ወይም ደግሞ ጊዜን ሳንጠቀም በአግባቡ ጥሩ ነገሮችን ሳንሰራ ማለፍ የሚለውን ለማገናኘት የተጠቀምኩበት ጊዜ እስትንፋስ ነው። ግን ጊዜ በጣም ውድ ነገር በጣም ውድ ነው ማለት አንዷ ሰከንድ ካለፈች አለፈች አትመለስም፣ ሌላ ነው የሚመጣው እና ያንን እንዴት ነው የምንጠቀመው ይመስለኛል ዋናው ጥያቄ። እሱም ነው ያው ምሳሌ ችግርን ኤልሳቤት ዋና ካራክተሯ እንደሆነ እንግባ እና ከልጅነቷ ጀምሮ የሚያጋጥሟት ቻሌንጆች አሉ። ጊዛ በሚባል ደሴት ውስጥ ነው ያለገችው። ያንን ቻሌንጅ አልፋ ስኬት ላይ ደርሳ አሸንፋ የምታያቸው ወይም ደግሞ የምትደርስባቸው ሁኔታዎች አሉና እነሱን ለማሳየት ያው ርዕሱን የተጠቀምኩት ያው ጊዜ ሲያልፍ ሁላችንም ጋር በስኬት ነው ወይስ ችግሩ እንደ ችግር ይዘው ነው ያልፋል የሚለውን ለማሳየት የሞከርኩበት ርዕስ እንትን ነው። ይሄ መጽሐፍ ጊዜ ሲያልፍ በዋናነት ከአእምሮ ህመም ጋር የተያዙ ጉዳዮችን በጣም በስፋት ያነሳል። ዋና ገጸ ባህሪዋ ኤልሳቤት ዶክተር ናት። እንግዲህ በልጅነቷ በትዳሯ ስለሚያጋጥሟት ችግሮች በደንብ ያነሳሉ። ዝቃ የማይታለች እና የእሷ የአእምሮ መዛባት የአእምሮ ችግር እንዴት ያለ ነው? ዶክተር ኤልሳቤት ነች ዋና ገጸ ባህሪዋ። ያደገችው ዝቅተኛ አቅም ያላቸው ቤተሰቦች ጋር ነው እና የሚገጥማት ቻሌንጆች አሉ። እንግዲህ በዛች ደሴት ውስጥ ብዙ ሰዎች አይኖሩም። የሚኖሩ ሰዎች የትምህርት አቀባበላቸው ወይም ደግሞ ቶሎ የማስገባት እንትናቸው አነስተኛ ነበረ። ኤልሳቤት ላይም የተከሰተው እሱ ነው። በጣም አክቲቭ ነች፣ ጎበዝ ነች። ገና እድሜዋ ሳይደርስ መጽሐፍቶችን ለማንበብ የምትሞክር አእምሮዋ ንቁ የሆነ ልጅ ነበረች እና ቶሎ ትምህርት የመግባት ፍላጎት ነበራት። ቤተሰቦቿ ደግሞ እናትየዋ ኃላፊነት ሰጠቻት። ለምሳሌ ልጆችን መንከባከብ፣ ልጆችን መያዝ፣ ከእሷ በኋላ ያሉ ሁለት ልጆችን የመንከባከብ ኃላፊነቱን ተሸከመች እና አባቷ ስራ ውሎ ወደ ቁማር ቤት ይሄዳል። እናቷ ስራ አራት ሰዓት ድረስ አምሽታ ትመጣለች። ስለዚህ የምትሰራው የምታዘጋጀው ሙሉ እንትኑን ኤልሳቤት ነች እና በትንሽ እድሜዋ እያመከሰት ሲጀምር ለምንድን ነው ለእኔ ትምህርት ቤት ማልሄደው ወይም ደግሞ እኔ ልጅ ጠባቂ ነው የሚል ጥያቄ ታነሳለች እና ከዛ ጋር ተያይዞ እንግዲህ ቅጽበታዊ የሆነ ትንሽ ወንድሟን ትመታውና ራሱን ይስታል። እሱን እየደጋገመች ማድረግ ጀመረች፣ ራሱን ማሳት፣ ከዛ ጎረቤት መጥራት፣ ታሟል ብሎ ተደጋጋሚ ወደ ሆስፒታል መውሰድ። እንደዛ ሲሆን እናትየዋ አይ ልጄ ታሟል፣ ስለዚህ ቤት ሆኜ ልጆች መቆጣጠር አለብኝ የሚል ሀሳብ አመጣችና ትምህርት ቤት እንድትገባ ይደረጋል። ከዛ ከገባች በኋላ ትምህርት ቤት ጥሩ የሆነ ውጤት ማምጣት ትጀምርና አጋጣሚ ደሴት ውስጥ የተፈጠረ ችግር እናቷን፣ ወንድሟን፣ አባቷን፣ እህቷን ወረርሽኝ ነው የተከሰተው። የኮቪድ አይነት ግን ኮቪድ አይደለም። ከፍተኛ ቤተሰቦቿን አሳጣት እና በዛ ሰዓት እንግዲህ በሕክምናው ምን ብለን ነው የምንጠራው? ይሄ ፋክቲሽስ ብለን የምንጠራው አንድ ሰው አቴንሽን እንዲሰጠው ወይም ደግሞ ከፍተኛ ትኩረት እንዲሰጠው መፈለግ፣ ምክንያት ፈልጎ ያንን ትኩረት የተነፈገበትን ምክንያት ማስገኘት የሚል አይነት የሚገናኝ ከአእምሮ ጤና ጋር ወይም ደግሞ ከአእምሮ ችግር ጋር የሚገናኝ እንትን ሊፈጥር ይሞክራል። ከዛ በኋላ አልፋ ባሏ ጋር ካገባች በኋላ ይሄ ራሱ ችግር ይፈጠርባታል። አርጊው አርጊው የሚላት ባሌ ትኩረት አልሰጠኝም፣ ስራዬን በአግባቡ እንድሰራ አልሆንኩም። ይሄ ከልጅነቷ ጀምሮ ሳታስበው በተፈጠረ ነገር ግን ደግሞ እድሜ ልኳን አብሯት የኖረ የአእምሮ መዛባት ችግር ማለት ነው። እና ይሄ ምናልባት ራሳችንን ምንድን ነው የሚያደርገን ይመስለናል። በአብዛኛው እዚህ መጽሐፍ ላይም ተነስቷል። እንዲያውም ማህበረሰቡ ለአእምሮ ጤና መዛባት ብዙ ትኩረት እንደማይሰጠው በደንብ በዚህ መጽሐፍ ላይ ተነስቷል። አብዛኛው ሰው ይህ እንደዚህ አይነት ህመም ህመም ነው ብሎ አይቆጥረውም። ለምሳሌ አንድ ሰው ተደጋጋሚ ልጁ ላይ እንደዚህ አይነት ችግር ቢፈጥር፣ ለምሳሌ ኤልሳቤት ልጇን ታሞብኛል ሳይታመም ታሞብኛል ብላ ሆስፒታል ተደጋጋሚ መውሰድ፣ ያ እሷ አሁን ሳይኪያትሪስት ነች፣ ሙያውን ታውቀዋለች፣
ግን መቆጣጠር አችለው ባሏ የባሏን አቴንሽን ለማግኘት ሆስፒታል ታሟል ብላ ትደውላለች ስልክ። ስለዚህ ተረጋጋሚ ወደ ሆስፒታል እንድትሄድ ያረጋታል። ታቋለች በምን መልኩ መውጣት እንዳለበች ደሞ ተገላለች። የሙያው ባለቤት ነች። ግን ደሞ በሙያው ባለቤት ደርሶ ሲታይ ደሞ እንዴት ነው መውጣት የምችለው የሚለውን ቤት ቁጭ ብላ ነው ምታንሰላስለው ወይም ደሞ ለመውጣት ትግል ታረጋለች። የዶክተር ኤልዛቤት ካራክተር ውስጥ ትኩረት መነፈግ የሚያመጣውን ተጽዕኖ በሰፊው ጠቅሰዋልና ምናልባት በሙያ ሂደት ከታካሚዎች ጋር ወይ ከቤተሰቦቻቸው ጋር ወይ ከጉዳዩ ጋር ያን ወደዛ ህመም ውስጥ የወሰዳቸው ጉዳይ ጋር አያይዘ ወደዚህ ሐሳብ እንድትመጣ ያደረገ ነገር አለ? በሙያ ያገኘው ነገር ወይ ያገኘው ታካሚዎች የተለየ ታሪክ የአእምሮ ችግር በደረቁ ከመግለጽ ልቦለዳዊ ይዘት ሰጥቶ ለህብረተሰቡ ማቅረብ ተደራሽነቱ ይበልጥ ይሆናል ብዬ ስላሰብኩ ነው። ምናልባት አሁን እኔ በሙያው ያየኋቸው ብዙ የአእምሮ ችግሮች አሉ። እነዚህ የአእምሮ ችግሮች ግን በምን መልኩ ነው ወደ ሰው ሊመጣ የሚችለው? ደረቅ አድርገን ብንነግረው ምናልባት አንደርስታንድ የማድረግ ወይም ደግሞ የመረዳት ቻንሱ አነስተኛ እንዳይሆን በዚህ መልኩ በልብ ወለድ እያዋዙ ግን የአእምሮ ችግርን ወደ ህብረተሰቡ ወይም ደግሞ ወደ ተነባቢ አንደር ዘንድ ማድረስ ለብዙዎቹ ትኩረትን እንዲሰጡ የአእምሮ ችግር ለካ ይሄ ነው በዚህ መልኩ መግለጽ ይቻላል ወይም ደግሞ በልብ ወለዳዊ ዘት ተዋስቶ እንዲቀርብ ለማድረግ ሞክር ያለውና እዛ ነው። ምን አስታወስከኝ? ይቅርታ ጸግዬ። ሩይ ሚናስ ማለት አውግቸው ተረፈ በሚል ቀጽል ስሙ ወይ አዲስ አበባ የሚለው መጽሐፍ ያለው ማለት ነው። እሱ በአንድ ወቅት እውነተኛ የአእምሮ መታወክ ችግር ገጠመው። ምን ብሎ መጽሐፍ አወጣ? እብዶ የሚል የመጽሐፉ ርዕስ የራሱን ህይወት ጻፈ። እብዶ አሁን አንልም አይደል? የአእምሮ ህመምተኛ ነው ይባላል። እብዶ የሚል መጽሐፍ አለ አውግቸው ተረፈ ሩይ ሚናስ። እና እኔ ራሴ ቃለ መጠይቅ አድርጌለት ነበር። ስለዚህ እንዳልከው በታሪክ በገጸ ባህሪያት አዋስተህ የምትሰጠው በነገራችን ላይ ወግቸው እብዱ ብቻ ሳይሆን ወይ አዲስ አበባም የራሱ ህይወት ነው ታውቃላችኋል። ወይ አዲስ አበባ የሚለው መጽሐፍ ወይ አዲስ አበባ ወይ አራዳ ወይ ሀገርም እንደሱ ይላል። የእውነተኛ ታሪኩን ነው በገጸ ባህሪ ሰጥቶ እየጻፈው። እና እንዳልከው በተለይ ከአእምሮ ህመም ጋር የተያዙ ነገሮች በስነ ጽሁፍ ተኩለው ተደራሲያን ጋር ሲደርሱ ከፍ ይላሉ። ሁለት ቅድም የተባለ በጣም ትልቁም ነገር አለ። ካልደረሰብን ወይ በእኛ ወይ ቤተሰቦቻችን ካልደረሰ ለዛ ያለ ጉዳይ ትኩረት ብዙ አንሰጥም። እስኪ ስለ እነዚህ ሰዎች ባህሪ ጥቂት እናውራ። ትኩረት የተነፈጋቸው ሰዎች ቁጡ ይሆናሉ ወይም ደግሞ ያጡትን ትኩረት ለማግኘት የሚሄዱበት መንገድ አለ። ምናልባት ኤልሳቤት ያዚህ የሄደችበት መንገድ ሌላ ሊሆን ይችላል። ሌሎች ደግሞ ሁላችንም ራሳችንን ብናይ እንግዲህ ትኩረት ለማግኘት ስንል የምንሄድበት መንገድ አለ። ስለ እነዚህ ሰዎች ባህሪ እስኪ ጥቂት እናንሳ። ሁሉም ሰው መጠኑ ይለያይ እንጂ ትኩረት ይፈልጋል። መጠኑ ግን ይለያያል። ግን ምንድነው መጠኑ ሲበዛ ነው ወደ ህመም ብለን የምናመጣው። ግን ትኩረት መነፈግ ሙሉ በሙሉ ስራችንን በአግባቡ እንዳንሰራ ሊያደርገን ይችላል። ምሳሌ ቁጡነት ሊመጣ ይችላል። እኔ ጥሩ ሆኜ ወይም ደግሞ ይሄን ነገር በጥሩ ሁኔታ ሰርቼዋለሁ ብሎ አንድ ሰው ወደ ጓደኛው ቀርቦ ምንም እንዳልሰራ አይነት ቢነገረው ትኩረት መነፈግ አይነት ነው የሚሰማው። ወይም ደግሞ እኔ አልችልም፣ እኔ መስራት አይሆንልኝም፣ ወይም ደግሞ ማድረግ የሚችላቸውን ነገሮች ማድረግ እንዳይችል ሊያደርገው ይችላል። ስለዚህ ትኩረት መስጠት ማለት ያው የምንሰራውን ስራ ጥሩ ነው አይደለም ብሎ ሌብል ማድረግ ሊሆን ይችላል። መልካም። እንግዲህ የተለያዩ ሀሳቦች አሉት። መጽሐፉን ያው ለተደራሲያንም ማስቀረት መቻል አለብን። ብዙ ሀሳቦች አሉት። አንዱ ለካ ሰው በሌለበት ሰው ሆኖ መፈጠር ከንቱ ነው የሚሉ ሀሳቦች፣ እንዲሁም ደግሞ የዶክተር ኤልዛቤት አባት በሱስ ውስጥ የቁማር ሱስ ውስጥ መውደቃቸው ብዙ ማህበራዊ ነውጥን ያመጣ ነው፣ ከቤተሰብ ጀምሮ ማለት ነው፣ ከኤልዛቤት ጀምሮ። ስለዚህ እንደ ደራሲ በምናብ ብዙ ገጸ ባህሪያትን ስለ ጡዘቱን አምጥተ ወይም ደግሞ አላባውያንን ውስጡ ጨምረ ሰዎች ቅድም እንዳልከው በመሰረታዊ ደረጃ እንዲረዱት ተደርጎ ጉዳዩ ቀላል ስላልሆነ ሁላችንም ማወቅ ስላለብን እንድንረዳው አድርገን አምጠተህን ላል እናመሰግናለን። አንተ ስለ ተደራሲያን ማስተላለፍ የምትፈልገው መልእክት ምንድን ነው? በዚህ መጽሐፍ ውስጥ እንግዲህ ብዙ ነገሮች ነው የተጠቀሱት። ምናልባት አሁን የተናገርኳቸው ወይም ደግሞ
ቁንጽል ነው ብለው ይሻላልና ትንሽ ያነበበው ሰው ደግሞ የሚያነበው ሰው በጣም ዲቴሉን ማየት ይችላል። ስለዚህ ያው ሰው በሌለበት እንግዲህ ምናልባት እዛ ላይ የተጠቀሰ ነገር አለ። ሁላችንም ሰው ሳይኖር ባዶ ነን። ሰው ከሌለ ካጠገባችን መቸገርንም ማግኘትንም አናውቀው። ስለዚህ ሰው በሌለበት ሰው ሆኖ መፈጠር ከንቱ ነው። ስለዚህ ሰው ሲኖር፣ ሰው ባጠገባችን ሲኖር ነው እያንዳንዱ ነገር ማድረግ የምንችለው እና ከዛ አንጻር ነው ሰው ለመንገድ የሚሞክረው እና ያው ጊዜ ሲያልፍ ብዙ አይነት ታሪኮችን ይዞ የወጣ መጽሐፍ ነው። ምናልባት ተደራሲያንም ገዝተው አንብበው የሚሰማቸውን ስሜት በጥሩ ሁኔታ ይገልጻሉ ብለን እናስባለን። ዋና ካራክተሯም እንግዲህ ዶክተር ኤልሳቤትም በዛ ቻሌንጅ አልፋ ሕክምናውን ስታከናውን በአእምሮ ጤና ውስጥ ወይም ደግሞ የአእምሮ መታወክ የገጠማቸውን ሰዎች ስትረዳ የምናይበት ሁኔታ አለ እና በዛ ብናልፍም በሙያ ውስጥ ያለ ሰው ያን ሁሉ ቻሌንጅ አልፎ ሰዎችን የሚረዳበትን ሁኔታ ለማሳየት ይሞክራል መጽሐፉ። ስለዚህ እኔም ሳነብ ሁላችንም ስናነብ ነው ሀገር እኛም የምንለወጠው እና እናንብብ የሚል ነው የመጨረሻ መልዕክት። ትክክል ነው፣ እውነት ነው። ተነስ ተነስ አሉኝ ይላል በመጨረሻ ላይ። ተነስ ተነስ አሉኝ ተቀምጬ ያዩኝ፣ ስነሳ እንደምጓዝ መንገዴን ሊያሳዩኝ፣ ስተኛ ስተኛ ህል ማየት ልማዴ፣ ህልመኛ ይሉኛል ስጓዝ በመንገዴ የሚል መጨረሻ ላይ በስነ ግጥም ነው የቋጨኸው። ብዙ አልተለመደም አይደል? የመጽሐፍ ታሪክ ሲያልቅ አጠቃላይ እንግዲህ መጽሐፍ ልናነበው ያስፈልጋል። ገዝታችሁ እንድታነቡት እኛም እናበረታታለን ማለት ነው። አበበ አምባው የመጽሐፉ ደራሲ ነው። ከቅዳሜ ከሰዓት ጋር ቆይታ ስላደረክ እጅግ በጣም እናመሰግናለን። እኔም በጣም አመሰግናለሁ። መልካም። እንግዲህ ቅድም እንዳልከው ይህን መጽሐፍ በጣም በጥቂቱ ቁንጽል ሀሳቦች ነው ያነሳ ነው። ምክንያቱም እኛም አላማችን ይሄ መጽሐፍ መውጣቱን አላማው ምን እንደሆነ እዚህ ላይ ያሉት ሀሳቦች ጠቅልል አድርገን ለተደራሲ ነው የምንተወው እና አንብቡ፣ ታተርፉበታላችሁ የእኛም መልእክት ነው። አበበ እንግዲህ በቅዳሜ ከሰዓት ከኛ ጋር ስለነበረ ጊዜ በጣም እናመሰግናለን። ቅድም እንግዲህ ደራሲውን ቆመን እንደተቀበል ነው፣ አሁን ደግሞ ቆመን እንሸኘዋለን። እሺ፣ እናመሰግናለን። እናመሰግናለን።